ወደ ሌላ ጥያቄ ልገባ ነው። ኢትዮጵያዊነት በሚለው ዙሪያ አንድ ጊዜ ያለ ጥያቄ ተነስቶሎት ነበረ። ለእርስዎ በአሜሪካ ድምጽ ራዲዮ ላይ ነው የተነሳሉት። ኢትዮጵያዊነት ወይ ተብሎ ሲጠየቁ ለመሆን እየመደራደር አለብኝ ብለዋል። እንደው ጨረሱ ድርድሩ? ገና አላለቀም። ይሄ ለውጥ ነው። እኔ የዛሬ 20 ዓመት የመጀመሪያ መጽሐፌ ታትሞ ወጣ። በዛ ላይ ከኦነግ የተለየ ሀሳብ ወሰድኩ። ያውም ይሄን ፌዴሬሽን እንቀበል የሚል። ለምን ይሄ ፌዴሬሽን የመነጨው ከቻርተሩ ነው። ቻርተሩን ደግሞ ሀሳቡን ያቀረብነው እኛ ነበር፣ ኦነግ ነበር። ያን ያልኩበት ምክንያት ኢትዮጵያዊነት እስከዛን ጊዜ የነበረው ኢትዮጵያዊነት ኦሮሞነትን፣ አፋርነትን፣ ስዳማነትን፣ ወላይታነትን፣ ትግሬነትን አያቅፍም። አሁን ያለው ስርዓት ዲሞክራታይዝድ ቢሆን ኦሮሞም ሁኜ ኢትዮጵያዊም መሆን ይችላለሁ፣ ትግሬውም ትግሬ ሆኖ ኢትዮጵያዊም ሊሆን ይችላል። ያ ከሆነ ያ ከተሳካ ኢትዮጵያዊነት እቀበላለሁ። ግን ያደግኩበት ኢትዮጵያዊነት የኦሮሞ ተቃራኒ፣ የኦሮሞነት ተቃራኒ፣ ኦሮሞነቴን ደጅ ትቼ ወደ ኢትዮጵያዊነት ካምፕ እንድገባ ሲጋበዝ የነበረውን ሁኔታ ያ ቢመለስ አልቀበልም። ኦሮሞነትን ማንጸባረቅ አለበት ኢትዮጵያዊነት። አንድ ቀለም ሳይሆን ይንጉርጉር መሆን አለበት ኢትዮጵያዊነት። አዲስ ኢትዮጵያ መፍጠር አለብን ወይም ደግሞ እየተፈጠረ ነው ብሎ ያስባሉ? የመጣ ኃይል ሁሉ አዲስ ኢትዮጵያን መሰረትኩ ሲል ነው እዚህ የደረሰው። በድርጊት እንየው። ይሄ ፌዴሬሽን ዲሞክራታይዝድ ከሆነ አዲስ ምዕራፍ ይከፈታል በኢትዮጵያ ታሪክ። ያ ነው ወይም ኢትዮጵያ ዛሬ ያለችበት ሁኔታ ወይ ይሄ ፌዴሬሽን ዲሞክራሲያዊ መሆን ወይም የሀገሪቷ መጪ ሁኔታ አጠያያቂ ይሆናል። እርስዎ አሁንም እንደ ፖለቲካው ላይ ረጅም ጊዜ ልምድ እንዳለው እንዳነበበ ሰው፣ በፖለቲካ ውስጥ ብዙ እንደተሳተፈ ሰው፣ በተለይ የአፍሪካ ቀንድ ፖለቲካ በደንብ ውስጡን እንደሚያቀና እንደሚመረምር ሰው ምን ይታዩታል? ስለ ሀገሩ፣ ስለ ኢትዮጵያ? አዎ፣ ኢትዮጵያ ወሳኝ ሁኔታ ላይ ነው ያለች። የፖለቲካውን ብዙ እናነሳለን። ከፖለቲካ ውጭ ብዙ ችግሮች አሉ። አገር ሲጠራቀሙ የመጡ ችግሮች፣ አንደኛ ነገር በእኔ ወጣት በነበርኩ ጊዜ የተነሱ ሁለት ከፍተኛ ጥያቄዎች ነበሩ። አንደኛው የመሬት ጥያቄ። እናንተ አይገባችሁም፣ ዛሬ ያላችሁ ትውልድ ሰዎች አይገባችሁም። ያኔ እኮ ባለመሬት ተብሎ አንድ ቀን ሳያርስ አንድ ቀን ግብርና ላይ ሳይሰማራ መሬት ስለተሰጠው ብቻ ከተማ እየኖረ ያመረተው ገብሬ ጭኖ መጥቶ የሚያበላው ያ ሁኔታ ነበር። ያን ሁኔታ ወጣት የኛ ትውልድ ተቃውሞት ለውጥ ተደረገ። ያ ለውጥ ግን ትክክለኛ መንገድ አልያዘም። ዛሬም ገበሬው ባለመሬት አልሆነም። መሬት ላራሹ ብሎ የወጣው ትውልድ፣ የኛ ትውልድ ያውለበለበው አርማ እሱ ነበር። ዛሬም መሬት አራሹ አልሆነም፣ የመንግስት ሆነ። ይሄ ራሱ መፍትሄ ይፈልጋል። ሁለተኛው የተነሳው ጥያቄ የብሔሮች ነው። የብሔሮች መብት እንዲከበር ዛሬም ሙሉ በሙሉ አልተከበረም። እና እነኚህ ችግሮች እንዳሉ ቆይተው ሌላ ችግር ደግሞ በዚህ ላይ ተጨምሯል። የህብረተሰቡ ብዛት በሽግግሩ ጊዜ 50 ሚሊዮን የነበረው ኢትዮጵያ ህዝብ ዛሬ ከመቶ በልጧል። ይሄ ወጣት ስራ ይፈልጋል። ይሄን ስራ ደግሞ በሆነ ኖርማል ዲቨሎፕመንት ፕሮሰስ ስራ መፍጠር አይቻልም።
በዘመቻ የሚደረግ መፍትሄ የሚያስፈልግ ይመስለኛል። እና ኢትዮጵያ ዛሬ ወይነኝን ችግሮች መፍታት ወይም አሳዛኝ ሁኔታ ውስጥ ልትወድቅ ትችላለች። የወጣቱ መነሳሳት በአንድ በኩል አስጊ ቢሆንም በሌላ በኩል ወደ ገንቢ ስራ ላይ ቢናሰማራው ከፍተኛ ውጤት ሊያመጣ ይችላል የሚል እምነት አለን። በዚህ ላይም የምንችለውን እናበረክታለን። እስቲ በኦሮሚያ ላይ አንዳንድ ነገሮችን አንዳንድ እንቅስቃሴዎችን ከጎዳና ላይ ወደ ውስጥና ወደ መነጋገር ወደ ማውራት እንዴት እንመለሳቸዋለን? በተለይ ወጣቱ የኦሮሞ ወጣት ጎዳና ላይ ከመውጣትና የፖለቲካ ጥያቄዎቹን የመብት ጥያቄዎቹን ይዞ ወደ ጎዳና ከመፍሰስ ወደ ቤታችንን በራችንን ዘግተን ወደ ምናወራበት ሁኔታ እንዴት ልንቀይረው እንችላለን? ይሄ በጣም ከባድ ጥያቄ ነው። አንደኛ ነገር ማን ነው የሚያነሳሳቸው? እነዚህ የሚያነሳሱት ኃላፊነት ይሰማቸዋል ወይ? አሁን ሊያስነሳሱ ይችላሉ፣ ሊያስቆሙም ይችላሉ። ነገር ግን ዞሮ ዞሮ ይሄ ነገር ከቀጠለ አንድ ቀን አሁን እንችላለን እናነሳሳለን ስንፈልግም እናቆማለን ከሚሉት ኃላፊነት ውጪ ሊሆን ይችላል። ያን ጊዜ ምን አድርገን እንደምንቆጣጠርም አናቅም። ስለዚህ በኔ በኩል እነዚህ ወጣቱን የማነሳሳትን ኃላፊነት ወስደናል እኛ እናደርጋለን የሚሉት ቆም ብለው ቢያዩና ቢያስቡበት በኃላፊነት ቢራመዱ የሚሻል ይመስለኛል። መልካም። እንግዲህ የአፋን ኦሮሞ የፌደራል የስራ ቋንቋ ሊሆን ነው የሚሉ ድምድምታዎች አሉ። እርሶ እንዴት ይሰማዎታል? ከዚህ በፊት ኦሮሞ ስለተጎዳ ስለተጎሳቆለ እንደ ማካካሻ ነው ወይስ ይጠቅመናል የሚለው ነው። በኦሮምኛ በብዛት በፐርሰንት የሚነገር ቋንቋ መሆኑን አንድ ጥናት ወጥቶ እያየሁት ነበረ። ወደ 33% የአካባቢ የአፍ መፍቻ ቋንቋ እንደሆነ ጥናቱ ይናገራል። የሚበልጠው በፐርሰንት ይሄ ነው እንደ ተናጋሪ ካየ ነው። ስለዚህ እርስዎ ምን ይሰማዎታል? ጥቅም አለው ወይ የፌደራል የስራ ቋንቋ መሆኑ ወይስ እንደ ማካካሻ ነው የሚሆነው? ማካካሻ ሲምንፈልግ አልመስለኝም። እኔ በበኩሌ ማካካሻ ይገባናል የምል አይደለሁም። ነገር ግን መጠቀም ስንል ማን ነው ተጠቃሚው? እኔ ኢትዮጵያውያን ቢያንስ ከእናታቸው ከተማሩት ቋንቋ በተጨማሪ አንድ ሌላ የኢትዮጵያ ቋንቋ መማር ይጠቅማቸዋል የሚል እምነት አለኝ። እኔ ለምሳሌ አማርኛ በደንብ አልችልም። የሆነበት ምክንያት አለው፣ ታሪካዊ ምክንያት አለው። ይነግሩኛል ባክ። ግን አልነግርም። እሺ። ግን ይሄን ያህል መቻሌም ከብዙዎቹ አማርኛ ተናጋሪዎች እንደምሻል ጥያቄ የለውም። እነሱ ይሄን የሚያህል ሰባብረው አማርኛ ኦሮምኛ አይናገሩም። እና ኦሮሞም ሆኖ አማርኛ መቻል፣ ኦሮሞም ሆኖ አካባቢው ከሆነ ሶማሊኛ መቻል፣ ስዳምኛ መቻል፣ አማሮችም እንደዚሁ የኦሮሞን ቋንቋ ቢያውቁ የአፋርን ቋንቋ ቢያውቁ ለዚህ ሀገር ይጠቅማል። ተጠቃሚው ማን ነው የሚለው ቋንቋውን የሚማረው ነው ተጠቃሚ። እና በዚህ ላይ የምናስብበትን ሁኔታ ብንቀይር ይሻላል። ይህም እኩልነትን ከተቀበልን በግዴታ ሳይሆን በውዴታ በፍላጎት የእርስ በርስ ቋንቋ ማወቁን ይጠቅማል የሚል እምነት አለኝ። መልካም። እንግዲህ በመጨረሻ ከኦዴፒ ጋር ወደ መቀላቀሉ እየሄደ ነው ወይም ተቀላቅሏል እና እንዴት ተቀላቀላችሁ? ምንስ እየሰራችሁ ነው? የቲም ለማንስ እንዴት ያውታል? የሚመክሩት ነገርስ አለ? የሚደግፉት ነገር አለ ወይ የሚለው ነው። እሱ በፕሮሰስ ላይ ነው፣ በሂደት እየተካሄደ ነው። ውይይት 2-3 ጊዜ የሁለቱ
ኮሚቴዎች ተገናኝተው ተወያይተዋል። በቅርብ ጊዜ ተጠናቀቀ ሚሊምነት አለኝ። እኔ በበኩሌ ያ ውህደት ሲጠናቀቅ ከሐላፊነት ወርዳለሁ። ሁለተኛም ለየትኛው ምርጫ ለፓርቲ ምርጫ ለፓርላማ ምርጫ አልወዳደርም። ለምን? ግዜው በቃ አረጀው። ከዚህ በኋላ ቁጭ ብዬ መምከር ያንን እንደው ይችላልው ፖለቲካ ሶስ ነው ይባላል እኮ እንደው ይችላልው ይችላልው ነው ይችላልው በሌላ መልክ ሰራለሁ። ብዙ ሐሳቦች አሉ፣ ብዙ ፕሮጀክትስ ባንጎሌ ውስጥ አሉ። በእነሱ ላይ ለመሰማራት እፈልጋለሁ። እና እስከመጨረሻ ፖለቲካ መተው አልችልም፣ ነገር ግን አልመረጥም ነው ያልኩት። እሺ፣ እንዴት ተቀላቀላችሁ ነው? ከዛ በኋላ ምናልባት የቲም ለማን እንዴት ያውታል የሚል ጥያቄ አስከትዬ ነበር። ቲም ለማ በዚህ ሀገር በኢትዮጵያ ፖለቲካ በተለይ በኦሮሞ ፖለቲካ ተከስቶ የማያውቅ ቡድን ነው። እኛ ችኩሎች ነበርን፣ በእነሱ እድሜ በእነ ለማ እድሜ ችኩሎች ነበር፣ ቁጡዎች ነበርን። እነሱ ግን በጣም ታጋሽ ናቸው። ሁሉንም ካሰላሰሉ በኋላ ነው እርምጃ የሚወስዱት እንጂ እንደኛ ትውልድ ዝም ብሎ እርምጃ ወስደው ከዛ በኋላ የሚጋፈጡ አይደሉም። እና በጣም ነው ማደንቃቸው። እናንተማ ኩርፋችሁም ጠፋችሁ፣ ሽግግሩን ተጣጣችሁ። ወጣቶች ነበር ያኔ፣ ከጫካ ነው የመጣ ነው እና በቀላሉ ነበር የምናየው። እነሱ ብዙ አመት ተፋትገው እዛ ኢህአደግ ውስጥ ይሄን ለውጥ አምጥተዋል። ይሄን ለውጥ ማምጣታቸው ቀላል ነገር አልነበረም። እኛ ጠላትን እኮ በሩቁ ነው የተዋጋነው። እነሱ አንድ ክፍል ውስጥ ሆነው፣ አንድ ድርጅት ውስጥ ሆነው፣ አንድ ቤት ውስጥ እየኖሩ ነው የታገሉት። ይሄ አንደኛ ነገር ትዕግስትን ይጠይቃል፣ ሁለተኛ ብልሃትንም ይጠይቃል። ስለዚህ አደንቃቸዋለሁ፣ አቶ ለማንም ዶክተር አብይንም። ምን ይመክራሉ እንደ በሳል ፖለቲከኛ ለነሱ? በያዛችሁ ቀጥሉ ነው የምላቸው። እዛው ቀጥሉ። እስቲ በመጨረሻ በእድሜው ውስጥ እርሶ ያው ትልቅ ሰው ነዎት፣ እንዳልኩት ብዙ አንባቢ በተለየ የአፍሪካን ፖለቲካ በደንብ አድርገው የሚያውቁ ሰው ነዎት። በትግል ውስጥም አሳልፈዋል። ረጅም ጊዜዎት በትግል ውስጥ ነው የነበረው። እንደ ታጋይ በእድሜ እንደ በሰለ ሰው እንደ ፖለቲከኛ ምን ይቆጮታል? ብዙ ነው። እስቲ ትንሽ ይንጋር። ተነግሮ አያልቅም። ባንገባበት ይሻላል። እባክዎት ይንገሩኝ። ምናልባት እኮ ወጣቶች ሊማሩ ይችላሉ። አንደኛ ነገር ያ ከሽግግር ከወጣም በኋላ አዲስ የፖለቲካ አስተሳሰብ አለመቀበላችን፣ በአዲስ አለማሰባችን፣ በተቀየረ ዓለም ራሷ ተቀይራ አካባቢያችንም ተቀይሮ ይሄም ሀገር ተቀይሮ እኛ ግን በቀጥ በለምበነው ስትራቴጂ ነው የቀጠልነው። ያ ስህተት ነበር እና በጣም ይቆጨኛል። እሱ በኢትዮጵያ ፖለቲካ በተለይ በኦሮሞ ፖለቲካ ሁኔታዎች ከተቀየሩ በኋላም አስተሳሰብ አብሮ አይቀየርም፣ እዛው ይቆያል። ከዚህ ኦሮሞዎች እንዲማሩ ተስፋ አደርጋለሁ። መልካም። በመጨረሻ የሚሉት ነገር ካለ እርስዎ ይበሉና እኔ ፕሮግራሜን እጨርሻለሁ። በጣም አመሰግናለሁ። ጥያቄዎቹን በሙሉ እጨርሻለሁ። ደህና ሁኚ። አይበቃም? እሺ፣ እርስዎም ደህና ሁኑ። ረጅም እድሜ ይስጦት፣ ጤና ይስጦት፣ መልካም እድል እመኝልዎታለሁ። ታንክ ዩ። እሺ፣ እሺ፣ ተመልካቾች ይህ ፕሮግራሜን በዚህ እጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።